ክብራትና ክብራን የዛሬው የአርብ ዲስኩራችን የወላጆችና የዝምድና ባለቤት መብቶች የሚል ይሆናል። ምስጋና ሁሉ በተከበረው መጽሐፉ وقضى ربك الا تعبدوا الا اياه وبالوالدين احسانا اما يبلغن عندك الكبر احدهما او كلاهما فلا تقل لهما اف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا لعلول علمات جتا لالله يقبوا ترجمهم جتا هندسي لعززة ارسون انجي للانا تقزو بولا جوچا چوم ملكا منسرو بانت زندونو اندا چووي مولتا چو مرجنام بدرسوفو حت بالا چو حت قلام تا چو ለነርሱም መልካም ቃል ተናገራቸው ለሁለቱም ከዝነትህ መዋረድን ክንፍ ዝቅ አድርግላቸው ጌታዬ ወይ በጻነት የበረራይ እንዳሳደጉኝ ዘንላቸው በል ማለት ነው። ብቻኛ ከሆነው ከታላቁ አላህ በስተቀርም ሌላ የሚያመልኩት እነተኛ ጌታ እንደሌለ መሰክራለሁ። ነብያችን ሰይድና መሐመድ አለይሂ ሰላቱ ወሰላም የሱባሪያና ባልደረባ በመሆናቸው መሰክራለሁ። ጌታዬ ሆይ በሳቸው በባልደረቦቻቸው ቤተሰቦቻቸው በመልካም ሙስከ ለተቂያማት ከተሏቸው መምናት በረከትህ እዝነትህ እና እንደውም ሰላምህ ይውረድ። ከዚህም በመቀጠል እስልምና እምነት በመልካም ምግባር ወይም መልካም ምግባርን የያዘ እጅግ ቅን የሆነን መርህ ያዘለ ወደ ቀጥተኛው ስርዓት የሚመራ እንዱም ህይወት ስርዓቱ አርአያነት ያላቸው ሴቶችን አድርጎ የመጣ መልእክት ነው። እምነቱ ከሰዎች መካከል ለአለው እውነተኛ ግንኙነት ሚዛን ፍትህ፣ እዝነት፣ ፍቅር እንዱም ሰብአዊነት እንዲሆን አድርጎ የመጣ መልእክት መሆኑን ታላቁ አላህ ትርጉሙ የምትከተለው በሆነቸው አንቀጽ አረጋግጦ እናገኛለን። አላህ በማስተካከል በማሳመርም ዝምድና ባለቤት በመስጠትም ያዛል። ካስከፊም ከማዘመር ወይንም ከማመንዘር ከሚጠላው ነገር ሁሉ ከመበደልም ይከለክላል። ተገነዘቡ ዘንድ ይገስጻችኋል። ከእስልምና አጋቶች ታላቅነት ገጽታ ዋነኛው ከወላጆችና ከዝምድና ባለቤቶች ጋር ለአለው ግንኙነት ደንብ፣ ስርዓት እንዲሁም መብት ግልጽ መመሪያ ያስቀመጠ መሆኑ ነው። ወላጆች ከማንም የበለጠ መከበር፣ ታላቅ ቦታ የመያዝ እንዲሁም እንክብካቤ መብት አላቸው። አላህ ሱብሓነሁ ወተዓላ ወላጆችን እንድናከብርና እንድንከባከባቸው እንዲሁም መልካም ውለታ እንድንውልላቸው ይህ ሁሉ ግዴታ መሆኑንና ይህንን እንድንፈጽም ሲያዝም ከአምልኮቱ በማቆራኘት መሆኑን የእምነቱ ሊቆች ይጠቁማሉ። ምከተላዋን ትርጉማ የምትከተላዋናቸውን አንቀጽ በመጠቆም አላህንም ተገዙ እርሱም ምንም አታጋሩ ወላጆችም ላይ መልካምን ስሩ። ታላቁ አላህ ሰዎች እንዲያመሰግኑት ባዘዘበት ወቅት ትሩፋታቸው ከፍተኛና ታላቅ ቦታ ያላቸው በመሆኑ ወላጆችንም እንዲያመሰግኑ ያዛል። ትርጉማ የምትከተለው አንቀጽ ይህንን ጉዳይ በግልጽ ታሳያለች። ለኔም ለወላጆችም አመስግኑ። ይህች አንቀጽ አላህን ቢያመሰግንም ወላጆች የማያመሰግን ሰው ምስጋናው ተቀባይነት የሌለው መሆኑን በግልጽ ታሳያለች። የእስልምና እምነት የወላጆች ደረጃ ከፍተኛ መሆኑን አረጋግጦ ለነሱ እንድንታዘዝ መልካም ውለታን እንድንውልላቸውና ተገቢውን አክብሮትም እንድንሰጣቸው ያዛል። ከርሳቸው አላህ ይውደድና አብደላህ ኢብኑ ዑመር እንዲህ ሲሉ አውርተዋል። ከዕለታት አንድ ቀን አንድ ሰው ወደ ነብያችን ሰለላሁ ዐለይሂ ወሰለም መጣና በጂሃድ እንዲሳተፍ ይፈቅዱለት ዘንድ ጠየቀ። ነብያችን አለይሂ ሰላቱ ወሰላም ወላጆች በህይወት አሉን ሲሉ ጠየቁት። እሱም አዎን አለ። ያን ጊዜ ነብያችን አለይሂ ሰላቱ ወሰላም እነሱን በማገልገል ታገል አሉት። በሰይድና ሙሳ ታሪክ የጻድቁ ሰውዬ ሴት ልጆች
አባታቸው በመታዛር አነት ያለው ተግባራቸውን በተጨባጭ አሳይተዋል። አባታቸው ሥራ የማይችል አቅመ ደካማ ነበሩና ያለመበሳጨት ቦታቸውን ይዘው ይሰሩ እንደነበር ትርጉሟቸው የሚከተሉ የሆኑት አንቀጾች በግልጽ አስቀምጠው እናገኛለን። ወደ መድየንም ውሃ በመጣ ጊዜ በእርሱ ላይ ከሰዎች ጭፍሮች መንጋዎቻቸውን የሚያጠጡ ሆነው አገኘ። ከእነርሱ በታችም ከውሃው መንጋዎቻቸውን የሚከለክሉ ሁለት ሴቶች አገኘ። ነገራችሁ ምንድን ነው? አላቸው። እርሳቸውም መንጋዎቻችንን እረኞቹ እስከሚመልሱ አናጠጣም፣ አባታችን ትልቅ ሽማግሌ ነው አሉ። ከእርሳቸው አላህ ይውደድና ጃቢር እንዲህ ብለዋል፣ አንድ ቀን አንድ ሰውዬ ለነቢያችን አለይሂ ሰላቱ ወሰላም ያላ መልእክተኛ ሆይ እኔ ገንዘብና ልጅ አለኝ፣ አባቴ ገንዘቤን ሊወስድ ይፈልጋል። ያን ጊዜም ነቢያችን አለይሂ ሰላቱ ወሰላም አንተና ገንዘብህ የአባትህ ናችሁ አሉ። እኛ የነቢያችን አለይሂ ሰላቱ ወሰላም ልጅ ፋጢማ ለአባቷ በአላት ከፍተኛ ክብሮትና ታሳየው በነበረው ታላቅ መታዘዝ በርካታ ትምህርት ሰጪ የሆኑ አርአያነት ያላቸው ተግባራትን በግልጽ እናገኛለን። የእስልምና እምነት ወላጆችን እንድናከብር በእነሱም ላይ ጉዳት ከሚያደርሱ ነገር እንድንጠነቀቅ አዟል። ታላቁ አላህ ትርጉሟ የምትከተለው የሆነችውን አንቀጽም አስፍሯል። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸውም እርጅና ቢደርስ ፎህ አትበላቸው፣ አትገላምጣቸውም፣ ለእነርሱም መልካም ቃል ተናገር። አላህ አዘ ወጀለ እጅግ ዝቅተኛ የሆነችን የብስጭት ቃል እንኳን ለወላጆች እንዳንሰነዝር ከልክሏል። የእምነቱ ሊቆች ይህች ከምትለዋ የብስጭት ቃል እያነሰ ቢኖር ኖሮ እሱንም በከለከለ ነበር ይላሉ። ከእርሳቸው አላህ ይውደድና አቡ ሁረይራ አንድ ሰውዬ ለአባቱ ታዛዥ እንዲሆን ሲመክሩት እንዲህ ብለዋል፣ ከአባት ፊት አትሂድ፣ ከሱም ፊት አትቀመጥ፣ ወይም ከሱም ፊት ቀድመህ አትቀመጥ፣ በስሙም አትጥራው፣ ሰዎችን ሰድበህ እሱን አታሰድብ። ማንኛውም ሙስሊም በአባቱ ላይ ጉዳት የሚያደርስ ነገር መንስኤ ወይም ምክንያት እንዳይሆን መጠንቀቅ ይኖርበታል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከታላላቅ ወንጀሎች ታላቁ አንድ ሰው ወላጆቹን መርገሙ ነው አሉ። ሰዎችም ያን ጊዜ ያላ መልእክተኛ ሆይ አንድ ሰው እንዴት ወላጆቹን ይረግማል አሉ። እሳቸውም አንድ ሰውዬ ሌላውን ሲሰድብ አባቱን ይረግማል፣ ያ ሰውዬም የሱን አባት ባጸፋው እርግማን ይሰነዝርለታል፣ እንዲሁም እናቱን ይሰድብና ያኛውም ሰውዬ የሱን እናት ይሰድባል በማለት መለሱ። የእስልምና እምነት የሌላ እምነት ተከታዮች ቢሆኑም እንኳን ወላጆችን እንድናከብር አዟል። ይህንንም ትርጉሟ የምትከተለዋ በሆነችው አንቀጽ ሰፍሮ እናገኘዋለን። ለአንተ በእርሱ እውቀት የሌለህን ነገር ከእኔ እንድታጋራ ቢታገሉም አትታዘዛቸው፣ በቅርቢቱም ዓለም በመልካም ሥራ ተወዳጃቸው። በዚህ ዘርፍ ሰይድና ኢብራሂም አባታቸው እስልምና እንዲቀበሉ ጥሪ ባደረጉበት ወቅት በታዛዥነትና በርኅራሄ ያናግሯቸው እንደነበረ ትርጉማቸው የሚከተሉት አንቀጾች በግልጽ ያሳያሉ። በመጽሐፉ ውስጥ ኢብራሂምን አስታውስ፣ እሱ በጣም እውነተኛ ነቢይ ነበር። ለአባቱ ባለ ጊዜም አስታውስ፣ አባቴ ሆይ የማይሰማና የማይን አንተንም ምንም ነገር የማይጠቅምህን ጣዖት ለምን ታመልካለህ? አባቴ ሆይ እኔ ከእውቀት ያልተመጣን ነገር በእርግጥ ተመቶኛል ወይም መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ ይመራሃለሁ። አባቴ ሆይ ሰይጣንን አትገዛ፣ ሰይጣን የአራህማን አመፀኛ ነውና። አባቴ ሆይ እኔ ከአራህማን ቅጣት ሊደርስብህ ወይንም ለሰይጣን ጓደኛ ልትሆን እፈራለሁ። ከእርሷ አላህ ይውደድና አስማ ቢንት አቢ በክር እናቷ
በፈጣሪያ አጋሪ ሁና ሳለል ጠይቃት መጣች ጊዜ ወደ ነብያችን አለይሂ ሰላቱ ሰላም በመሄድ እናቴ ልትጠይቀኝ መጣለች እናቴን መቀበል ይችላልው ስትል ጠየቀች። አን ጊዜ ነብያችን አለይሂ ሰላቱ ሰላም አሁን እናትሽን ተቀበይ አሏት። ወላጆችን በመታዘዝና እነሱን በማክበር አንድ የአላህ ባሪያ በዚህች ዓለምም ሆነ በመጪው ዓለም የሚያገኘው ከፍተኛ ጥቅምና ወሰን የለሽ ትሩፋት አለው። ከነሱም አንደኛው የአላህን ውደታ የሚያገኝ መሆኑ ነው። ነብያችን አለይሂ ሰላቱ ሰላም እንዲህ ይላሉ፣ የአላህ ውደታ በወላጆች ውደታ ይገኛል። የአላህም ቁጣ በወላጆች ቁጣ ሊከሰት ይችላል። ወላጆች መታዘዝ ሌላው ጥቅም ደግሞ ጭንቀት የሚያስወግድ መሆኑ ነው። ይህም ነብያችን ባሩልን በሶስቱ ሰዎች ታሪክ በገልጽ ይገኛል ወይም ሰፍሮ እናገኛለን። ታሪኩም እንዲህ ነበር። ከለታት አንድ ቀን ሶስት ሰዎች በጉዞ ላይ እያሉ ከፍተኛ ዝናብ መውረድ ጀመረ። እነሱም ለመጠለል ወደ አንድ ዋሻ ገቡ። ወዳውኑም ከገደሉ ታላቅ አለት ተንሸራቶ የዋሻውን በር ዘጋባቸው። እነሱም ከዚህ አለት አደጋ ሊያድናቸው የሚችል ነገር አይኖርም፣ በመልካም ስራችሁ አላህ አዘ ወጀለን በመጸለይ ብቻ ቢሆን እንጂ ተባባሉ። ከእነሱም አንደኛው ሰውዬ እንዲህ አለ፣ ጌታዬ ሆይ እኔ ታላላቅ አረጋን አባትና እናት ነበሩኝ፣ ትንንሽ ሕፃናትም እንደዚሁ ነበሩኝ። ከብት እየጠበቅኩ እነሱን አስተዳድር ነበር። ማታ ማታ ስመለስ ላሞቼና ልቤ ከልጆቼ አስቀድሜ መጀመሪያ የማጠጣ ወላጆችን ነበር። አንድ ቀን ማታ በጣም አምሽቼ ተመለሱ፣ ወላጆቼ ተኝተው አገኘው። ሁልጊዜ እንደማደርገው ላሞቼን አለብሁኝ፣ እናም በራሳቸው ወይም በራስጌያቸው በኩል ቆምሁኝ። ልቀሰቅሳቸውም ፈራሁኝ። እግሬ ስር በረሃብ ስቃይ የሚጮቱን ልጆቼንም ማጠጣት አልፈቀድሁም። በዚህ ሁኔታም እያለሁ ጎስ እስከሚቀድ ቆየው። ጌታዬ ሆይ ያን ነገር ያደረኩት ያንተን ውደታ ፈልጌ መሆኑን የምታውቅ ከሆነ ከዚች አለት ሰማይ የምናይባት ክፍተት ክፈትልን አለ። አላህ አዘ ወጀለም ከፈታ አደረገላቸውና ሰማይን አየ። እናሆ ለእናት አባቱ መታዘዙ ጭንቀት ለመውጣት ታላቅ ምክንያት ሆነለት። ለእናትና አባት መታዘዝ ሌላው ጥቅሙ ደግሞ ወላጆችን የሚያከብር ሰው ልጆቹ የሚያከብሩት መሆኑ ነው። ይኸውም የማንኛውም ስራ ምንዳህ ስራው አይነት ስለሚሆን ነው። አላህ አዘ ወጀለ ነቢዩ ኢብራሂም አባታቸውን በአላህ አንድነት እንዲያምኑ እንዲቀበሉ ጥሪ ባደረጉበት ወቅት ላሳዩት መልካም ውለታና ታዛዥነት ወሮታ አድርጎ ወሰን የለሽ ትእዛዝ የሚፈጽሙላቸውን ልጃቸውን እስማኤልን ሰጥቷቸዋል። ይህንን ጉዳይ ትርጉሟ የምትከተለው በሆነቸው አንቀጽ እናገኘዋለን። ከእርሱ ጋርም ስር ለስራ በደረሰ ጊዜ ልጄ ወይ እኔ በልሜ እኔ የማርድሁኝ አየሁ፣ ተመልከትም ምን ታያለህ አለው። አባቴ ወይ ታዘዝከውን ነገር ስራ፣ አላህ ቢሻ ከታጋሾች ሁኜ ታገኘኛለህ አለ። ወላጆች የመታዘዝ ሌላ ፋይዳ ደግሞ በዚህች ዓለም ብቻ የሚወሰን ሳይሆን ሰዎች ወይም የአላህ ባሪያዎች ጀነት የሚገቡበት መሆኑ ነው። ከዕለታት አንድ ቀን አንድ ሰውዬ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር እንዲዘምት ፈቃድ በጠየቀበት ወቅት ነቢያችን አለይሂ ሰላቱ ወሰላም እናት አለችን ሲሉ ጠየቁት። እሱም አዎን አለ። እሳቸውም ከእሷ አትለይ ጀነት ከእግሮቿ ስር ነውና አሉት። እንዲሁም ነቢያችን አለይሂ ሰላቱ ወሰላም በሌላ ሐዲስ አባት የጀነት በሮች መሃል ክፍል ነው፣ ብትፈልግ ይህንን በር አጥብቀህ ያዝ፣ ብትፈልግም ደግሞ አጥፋው። ከእርሳቸው አላህ ይውደድና ኢብኑ ዑመር ለአንድ ሰውዬ እሳትን ትፈራለህ ጀነትን መግባት ትፈልጋለህ አይደል ሲሉ ጠየቁት። እሱም አሁን በአላህ ይሁንብኝ አላቸው። እሳቸውም አባትህ በሕይወት አለ ሲሉ ጠየቁት። እሱም እናቴ አለች በማለት መለሰላቸው። እሳቸውም በመልካም አንደበት የምታናግራት
የሚያስፈልጋትን ምግብ የምታቀርብላት ከሆነና ተላላቅ አጥያቶችን የማትዳፈር ከሆነ ባላህ ይሁንብኝ ጀነት ትገባለ ሲሉ አበሰሩት። ይሁንና እኛ ሁላችንም ለወላጆቻችን ታላቅና ብዙ የሚመስለንን ውለታ ብን ውልላቸውም እንኳን የሚገባቸውን መብት አናሟላ ወሰኔ የለሽ ውለታቸውንም እንዲሁ ልንመልስ አንችልም። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አንድ ልጅ አባቱን ውለታ በሙሉ ሊመልስ አይችልም። በባርነት የሰው ንብረት ሆኖ አግኝቶት ከዚያ ከንብረቱ በገንዘብ ገዝቶ ነፃ የሚያወጣው ቢሆን እንጂ። ይህን ቃሌን ተናገርሁኝ ለእኔና ለእናንተም ከአላህ ዘንድ ምሕረትን እለምናለሁ። ምስጋና ለዓለማቱ ጌታ ለነቢዩ ይሁን። በነቢያችን አለይሂ ሰላቱ ወሰላም በቤተሰቦቻቸውና ባልደረቦቻቸው የአላህ ሰላም ርኅራኄና እዝነትም ይውረድ። ሙስሊም ወንድሞቼ ሆይ የእስልምና እምነት ወላጆችን እንድናከብርና ለእነሱም እንድንታዘዝ እንዳዘዘን ሁሉ ዝምድና ባለቤቶችንም እንደዚሁ እንድናከብር መክሮናል። እነሱም አንድ ሰው በስጋ የሚዛመዳቸውና አላህ ስብሓነ ወተዓላ ለእነሱ በሱ ዘንድ መብት ያደረገላቸው ሰዎች ናቸው። ይህንን ጉዳይ ትርጉሟ የምትከተለው በሆነችው አንቀጽ ሰፍሮ እናገኛለን። የዝምድናዎች ባለቤቶችም በአላህ መጽሐፍ ከፊሎቻቸውን በከፊሉ መውረስ የተገቡ ናቸው። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ አላህ ስብሓነ ወተዓላ ፍጥረታትን ፈጥሮ በጨረሰ ጊዜ ዝምድና ተነሳችና ይህ ቦታ ከመቁረጥ ለመዳን ባንተ የሚጠጉበት ወይንም የሚጠበቅበት ቦታ ነው አለች። አላህ ስብሓነ ወተዓላም አዎን፣ የሚቀጥልሽን የምቀጥል እንዲሁም ደግሞ የሚቆርጥሽን የምቆርጥ መሆኔ አያረካሽምን አላት። እሷም አዎ ያረካኛል አለች። እሱም እሱን ለአንቺ አድርጌልሻለሁ አለ። ከፈለጋችሁም የሚከተለውን አንቀጽ አንብቡ አሉ ነቢያችን በመቀጠል ወይም ትርጉሟ የምትከተለው የሆነችን አንቀጽ፣ ብትሸሹም በምድር ላይ ማበላሸትን ዝምድናችሁንም መቁረጥን ከጀላችሁን እነዚህ እነዚያ አላህ የረገማቸው ያደነቆራቸውም አይኖቻቸውንም ያወራቸው ናቸው። የዝምድና ባለቤቶች መብት እነሱን በመጠየቅ ሁኔታቸውን በመከታተልና ለእነሱ እገዛ በማድረግ ይረጋገጣል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ይላሉ፣ ለምስኪን ምጽዋት መስጠት አንድ ምጽዋት ነው፣ ለዝምድና ባለቤት መስጠት ደግሞ ሁለት ምጽዋት ነው። አንደኛው ለዝምድና ሲሆን ሌላው ያው የምጽዋት ደረጃ ነው። እንዲሁም የዝምድናን ባለቤቶች ጥሪ መቀበል፣ በሽተኛቸውን መጠየቅ፣ ሙታቸውን መሸኘት እንዲሁም ተላላቆቻቸውን ማክበርና ለሕፃናቶቻቸውም ማዘን፣ ለእነሱ ጸሎት ማድረግ ከመብታቸው እንደሚካተት የእምነቱ ሊቆች ይጠቁማሉ። አላህ ስብሓነ ወተዓላ ዝምድናን መቀጠል ሲሳይ መጨመርና ለዕድሜ በረከት ምክንያት አድርጎታል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ዕድሜው እንዲረዝምለት የሚፈልግ እንዲሁም ሲሳዩ እንዲበዛለት የሚፈልግ ሰው እናት አባቱን ያክብር፣ ዝምድናን የሚቀጥል ነቢያችን አለይሂ ሰላቱ ወሰላም ዝምድናን መቀጠል ለወንጀል ምሕረት ምክንያት እንዲሆን በሌላ ሐዲስ አብስረዋል። ከዕለታት አንድ ቀን አንድ ሰውዬ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣና የአላህ መልእክተኛ ሆይ እኔ ታላቅ ኃጢአት ፈጽሜያለሁ፣ ጸጸት የተቀባይነት ያገኘውን ሲል ጠየቀ። እሳቸውም እናትህ በሕይወት አለችን በማለት ጠየቁት። እሱም የለችም በማለት መለሰ። የእናትህ ታክስትህስ በሕይወት አለችን በማለት ጠየቀ። እሱም አዎን አለ። ለእሷ ታዘዝ፣ እሷንም አክብር አሉት። ማንኛውም ሰው ዝምድናን ከመቁረጥ እንዲሁም መጥፎ ተግባርን በተመሳሳይ አጸፋ ከመመለስ መጠንቀቅ ይኖርበታል። ነቢያችን አለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከዕለታት አንድ ቀን አንድ ሰውዬ ወደ ነቢያችን መጣና እንዲህ አለ፣ የአላህ መልእክተኛ ሆይ የእኔ ዘመዶች እኔ ዝምድናቸውን ስቀጥል እነሱ ይቆርጣሉ፣
እኔ መልካም ስለላቸው እነሱም ያስከፉኛል እኔ ስታገሳቸው እነሱ ደግሞ ስህተት ይፈጽሙብኛል ያን ጊዜ ነብያችን አለይሂ ሰላቱ ወሰላም እንዲህ አሉ አንተ እንደምትለው ከሆንክ አንተ ረመጥ ያጠጣቸው ነው አንተ በዚህ ሁኔታ ላይ እስካለ ድረስ ቃላ ዘንድ በእነሱ ላይ የሚያግዝህ የጀርባ አጋዥ አይለይህም እኛ ሁላችንም አባቶቻችንና እናቶቻችንን አላህን በመፍራት ማክበር ለነሱ መታዘዝ ይጠበቅብናል ዝምድናችንን መቀጠል እንደዚሁ ከሁሉም ሰው ጋራ ያለንን ግንኙነት መልካም ማድረግ ይኖርብናል ጌታችን ወይ ለአባቶቻችንና ለእናቶቻችን ታዛዦች እንድንሆን ዝምድናችንን መቀጠል እንድንችል ረድኤትህ ከኛ ጋር ይሁን ጌታችን ወይ አገራችንን የሰላም የብልጽግና እንዱም የመረጋጋት አገር አድርግልን እንዱም የሌሎችንም አገር እንደዚሁ አሚን